ፔን ውስጥ ያለፉ ሰዎች በጣም ስትሮንግ የሆነ ካራክተር ነው ቢውልድ የሚያደርጉት ወታደሮች ጥሩ ሚስት ሃንድል የማረጋጋማላችሁ exactly they have a man character bro by the way afqari manennet malet set mafqar bich aralem afqari manennet libben siram mafqar tichilalle afqari honk passionen mafqar tichilalle siram matwod men matwod silong sira selefetta no metafaqar lilam taragon lila entertain miyareg neger illem beyot meddebekya no fiker selezi hullunum manennetin tetwalle hullunum negerin tetwalle afqari tmeslalle kaza bohala yachi sitla sted ebdebd tichotalle sendel tsekkalle lila neger illem ma beyot zeredhany arale ደህነትና ፍቅር የሚያገናኛቸው ነገር የለም እንደውም እውነተኛ አፍቃሪ ለቤተሰቡ ፕሮቫይል ለማድረግ ለሚወልዳቸው ልጆች ለማቅረብ በጣም በጥንካሬ ይሰራል ብዙ አበሻ በእናቱና በደህነቱ ስመጣበት ይወድ ማንንም ሰው አመቱን ሙሉ አትወደውም ባይዘው አመቱን ሙሉ የምትወደው ሰው የለም እንደ ሴት ልጅ ደካማ ጎንን የሚያሳይ የለም አትናደዱ አም ሶሪ ለምን በቃ ሴንሲቲቭ ፓርትን ተረዳ ስፔሻሊ ኢንቲሜት የሆነ ሪሌሽንሺፕ ከሆነ ተፋቅረህ ተዋደህ ከሆነ ሌላ ጥቅማ ጥቅም ሳይሆን ፍቅር ኖሮ ከሆነ ኤግዛክትሊ ከሶል ድረስ ነው መታየ ያለበት ችግር ዊክነስን ታቋለች ስትሪንግዝም ማሌላም ሳይሆን ችግር ይለው ዊክነስን ግን እሷ ነው ታቋለች ገንዘብ ካራክተር ይናገራል ተሰርቶ የመጣ ገንዘብ ቴንኪው ገንዘብ ማግኘት ቀላል አይደለም እና ቴንኪው ቀላል ቢሆንማ ሁሉም ሰው ሀብታም ይሆናል ሰላም ጤና ይስጥልኝ እንደምን አላችሁ ከኑርኩ ተመልሷል በየሳምንቱ ይበልጥ ለማወቅ ከምንወዳቸው ሰዎች ብዙ እውቀቶችን ሼር ለማድረግ ከኖሩት ከህይወታቸው ከሚያውቁት ከእውቀታቸው ብዙ ሊያካፍሉን እዚህ ይገኛሉ እናንተም በየሳምንቱ በመላው ዓለም የምትገኙ ተመልካቾቻችን እዚህ ስለምትመጡና መሰግናለን ወደዚህ ቪዲዮ ከመጀመራችን በፊት ሰብስክራይብ ማድረግ አትርሱ የዛሬውን ጉዳችንን ተቀበሉልን ኪራዬ እንኳን ደህና መጣ እንኳን ደህና ቆየኝ ሳም ብዙ ሰዎች አንተን እንዳቀርብ ሲጠይቁኝ ነበርና ፋይናሊ በእናንተ ጥያቄ በእኔም ፍላጎት የነሱ ጥያቄ ብቻ አይደለም እኔም ደግሞ ካንተ መስማት ፈልጋለሁ ለልፈልግ ነው እንኳን ደህና መጣ እንኳን ደህና ቆየኝ ሳሚ አክቹሊ ቀድሜ ያለው ቀድመኛል ያ ቀድሜ ጋብዣለሁ አንድ ላይ ያ ዋይድ ስለሆነ ማያውቁ ሰዎች ይኖራሉና እንተዋወቅ ኪሩቤል እባላለሁ አሃዱ ሚዲያ ላይ የምታውቁኝ ሰዎች ሪሌሽንሺፕ ጋር የተያዘ ሐሳቦችን ሰጣለሁ ከዛ በዘለለ ደግሞ ማይንድሴት ማርኬቲንግ ቢዝነስ ጋር የተያዘ ሌላ ሶሻል ሚዲያ አለኝ ያው ዛሬም እንግዲህ ምናወራው ሞሮፍ በፍቅር ግንኙነት ዙሪያ ስለሆነ ከዛ ፊት ግን ከኑርኩት ስለሆነ የኛ ፎርካስት ኑሮ እንዴት ነው እትይዘዋል ኑሮ አሪፍ ነው አሜን ጥሩም ነው ፋሲልም ማለው በተለይ ወጣት ስትሆን ወንድ ስትሆን አይደል ከሪስፖንሲቢሊቲ ጋር ተያይዞ ከላይፍ ጋር ተያይዞ ጥሩም ነው ሐስልም ነው አንዳንዴ ደግሞ ላይክ በጅ የሰራሃውን ነገር ማየትም አለ ሶ እንዴ ልበል ደስ ይላል እኔ ላይክ ቻሌንጁን ወደዋለሁ ደስ ይላል ናይስ ያው ወንድ ነህና ወንድ ወጣት ሚንቀሳቀስ ነገሮችን ሰክሰስፉል ለማድረግ ከሚንቀሳቀሱ ወጣቶች ከመቃቸው ውስጥ ስለሆንክ እንዴት ታየዋለ ያገራችንን ኢኮኖሚያዊ ሁኔታ ለማደግ ትንሽ ወደ እነዚህ ነገሮች እናወራባቸውና ወደዋናዎችን እንመጣለን sure i mean ምንድነው ከባድ ነው of course ምንም ጥያቄ የለውም አሁን አቅልዬ ማየት አልፈልግም አንዳንዴም ሰማለሁ ከዚህ ከፐርሰናል ዴቨሎፕመንት ጋር የተያዘ ነገርም ስለምሰራ ለሰዎች ስትናገር ከቃ ላይ ሁሉ ነገር አልጋ ባልጋ ይመስላቸዋል ላይክ i mean like ይሄን ብታረጉ ያን ብታረጉ ስትል አንተ እዛ ቁጭ ብለህ ምን አይባል it's not easy እንዳልከው especially ደግሞ ኢትዮጵያ ውስጥ ስትሆን especially አፍሪካ ውስጥ ስትሆን እንዴ ነው ኦፖርቹኒቲውንም የምትፈጥረው አንተ ነህ ኦፖርቹኒቲውም ገብተህ የምትታገለው አንተ ነህ የሪዛልቱም ተጠቃሚ obviously አንተ ነህ ሶ እንዴ ነው የተመቻቸ ኦፖርቹኒቲ የለም ያ ነው ከባድ የሚያደርገው ማለት እንዴ እንደበለ ከሆነ ነገር ውስጥ ቫይብሬት አድርገህ ወጥተህ ከዛ ሻይን አድርገህ ከዛ የሆነ ኢንፍሉዌንስ እስክታረግ ኢንፍሉዌንስ ለግድ ሶሻል ሚዲያ ላይ ማለት አይደለም ይሄ ነው ዳይሬክሽን ኦፍ ቢዝነስ ኦር ፕሮፌሽን እስክትወጣ ድረስ ማንንም ሰው አያይህም አባባሌ ገብቷል የሆነ ተጨለመ ነገር ውስጥ ነው የምትኖረው እናልባት ቀጥሎ የምታረጋው ነገር አታቀም ሲስ አንዳንዴ በደፈናው ሁሉ ሙቭ ልታረክ ትችላለህ የሚመስልህን ብቻ ኢንቪዚብል ለብዙ ሰዎች ኤግዛክትሊ ስን ነው ማለት የፈለኩትና ያቺን ኢንቪዚብል ታይሞን ማሳለፍ ይከብደዋል ብዙ ሰው ስፔሻሊ ወንዶች ሲሆኑ ይመስለኛል አይ ቲንክ የወንድ ልጅ እንትን የሚገነባው የወንድ ልጅ ስታተስ የሚገነባው በሚሰራው ስራ ስለሆነ በያስባለሁ ብዙ ጊዜ ላይክ እኛ እንደ ሴት መሆን አንችልም በተፈጠሩ ምንም አይነት እንትን የለንም ለልናገኝም እንችለው ነገር through time ወንድ ልጅ ራሱን ከቻለ በኋላ ራሱን ካወቀ በኋላ ራሱ ላይ የሚገነባው ማንነት ነው ማንነቱ የሆነ መታየው የሆነ በሰዎች ፊት የሚታይበት ነገር የሆነ ይመጣል
exactly. Yeah, you want the value earned and I'm going to go to the left. Yeah, yeah, yeah. Value. By default, value. Social value, what do you want to know? Any cabs on your direction, so still. You need to do something. Lavendo Taka, Lavalum Sali, socially, sits Lohono Vicha, by the social and Mahabarasa, Virasuhona, level allo. Alum Sali Kunjina, level allo. Yalababis, Yonal, Kazabala, Yepitasa background, Nami, but label allo, Arilla. Beneza label of choose, Lila on Kambiker, Bakunjina Milo. تلك value سلاميسات من على بعض social value بزابة كل تاجي إن شاء الله يسيرلك. جن كذا ولا أن أنا سيرلي يعني مثلاً بزو hard work بزو نعكر سرتا تلك وثادر سادمو بس راه دمو راسو عن display تارك شلالك. True, I agree. يا لزانا social من على بعض. يا إلى يهو. يا جن إني كون perspective نايو تاك تلك يون سلوان داور رحمال سلسي تاور رحمال تارك. سو نعكر سو وش understand ليه ربط فلقي. Thank you. نياتو مني أنت وندن وكل استاورة ورا بوس سيتي لوحد. So another definition allo I'm not any solo under your allo so lo and lich beating your direction behead you need to do something yeah be in a mamno exactly manet like any job bzu value allacho biya alasbem yond lich physical neger manamna at some point you on age lay matter li yaragu ichilallo narer betam bzu gize no sel betam text idersenyal wotat wondoch yasikenyal qometi yachirno meter kesesane I understand frustration in oral. Ulachin may have left no bet no age lie. Can only male slash tackle highly come to Sentino? The center only. You must lay in Alga. It doesn't matter. Yeah, actually, super commentary. Man, no care, Maragos. Yeah, Prime Minister, you may lazy now you draw. Yeah, come to Sentino, man. Any through the regenerator, so man, no care, Maragos. You're an aggressive Maracacha. You don't get value message because nobody cares. Yeah. Minimum like contribute to Marago, genuine hona, you don't think value and getting my for some people it matters. Yeah, matter Marago Bacho point to Charlie. As a person, Mulu Intene, and so Tabulu consider Lama Derek. Exactly. Thank you. It's not about the physical thing. Matter, but also animal cuckoo matter, obviously. Yeah. The leaf a look at Anten Nathanimic and Nasad, Lambanta Valiki on a soil, obviously. Yeah. The leaf a look at Taratanian. You want anten kahiwat miyagul le nagergini le physical nageruch ante as long as iskasar handom betam de simili nha sawa le manal wasumun bezu sawa dom so unto na simuli alon. I know that. Onjom beton 6 foot minamun beton. You still have to work. You still have to provide value. Disciplined mahon alab. Arlem care maraga alab le mto dajus sawa responsibility mo sedar alab. Yon le hiwatum misling. بس زي نجاروش أو شين لما أرجع مي أرجع وترات نوبل نزي نجاروش لما تايت responsibility مسي وات على ما تايت عارلم للي لو سيتعرف discipline هونو سيتعيار كراتو مسونو so فتاني يومي هنا سرامو كوسونو بنجاراتشيل من يسولج بتاعك لا ميلا فولا من دونه somehow كو dominance culture سلالله besides survival كسurvive كمارا غوتشي أو شين مارك dominate مارك lead مارك يسولج بحرين يفرلكا عارلم بسرو بزو سرعتني يا بينور عارلم حسابين ميسامع سو بينور متنا قرون إبيت ستم ستيت تدارم بس سو تشيل جوتش ميسامو لكن بزو إسكالج ليج زمان درس مردات بتشيل يعني سوسايتي ألار كبار جه فاميلين بتنورمو point وارد so كتنش ليفل جمبرو زار رجاس كم درس درس سبين درس سميرين قرون من دو ثقة الله سامي يوندليج هيوت بپين استو ميگنبو پين ليلو هيوت كهونه ايگنبا ايهنن سلو يونه بتام بميگرم پين استو يالفكو نامن ارل كن پين استو يالفو سوچ بتام سترونگ يونه كاركتر نو بيولد ميارگو اسپيشالي كوان سايد بتام قلال اگزامپل ساستمر مناگرات عليش منال وكتقامچ لمثال ياون يوكا كتمالچ تولدن سنارك تنش بقى ماتام تنش اندو لطيتم توتو قاله تدنبرالا ود بيت تگبالا ارل يونه جورو بچا كونشس يونا ارل So what if and probably or not just as I left so, Yan Bisama Minisama. I mean, the more experience Barak Kutar Nagoshan in the Zenagar Argus Ihon, the more Tugulus Ban left Kutur, the more strong Yon can tell you on the digits. That's it, Lila definition. Lbani America. So Nandalko, he was the gas in the medalist, Topios, Kabarno, Gindagmo, Trantam Yoran, marketing, social media manager. ياران نبرة مالت إثيوبيا أصلاً still
كبار نو جندك مو أنتي تاعي يوتن أنتنا أنت مو نتفلقونا قرالا لمسألة سي سوشيال ميديا اللي فيها مسوا معنا متاعك وقطات بس الدسمة تو عصير شبر كرمك فيا يبيت بالي بيت يميون وبتن أمارك دي إم سريل استيت يزول لاجو متوال بس لاسا وروست 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑ ሲሆን ግንባታውም አፍሪካ ሲዲሲ እና ቻድ ኤምባሲ መሃል ላይ እየተገነባ የሚገኝ ሲሆን ግንባታው በአልሙኒየም ፍሬምወርክ ቴክኖሎጂስ የሚከናወን መሆኑ እጅግ ጥራት ያለው ያደርገዋል። ሌላ ትልቅ ሰርፕራይዝ አንድ ቤት ለገዛ አንድ ቤት በነጻ የሚያገኝበትን አማራጭ ይዞላችሁ መጥቷል። ዲኤምሲ ሪል ስቴት እናመሰግናለን። ደስ ይላል ታረንቆ። በዚህ አጋጣሚ ስማው ሴትም ልጅ ወንድ ታውጂ ያቂኖ አይ ማነው በሃርድ ወርክ መታደንከው ኢትስ ጀስት ነው ፋንም ላቶን ትችላለ ግን አይ አም አ ፋን ሜቢ የእንትን ፖድካስት ባለቤት ካናን ማሪ ፖድካስት ማሪ ፖድካስት ያ እንዴት ነው አም አ ፋን ያ እንዴት ነው ያረጋው ነው ፖይንቱ ምናልባት አሁን ፋን ልቀን እንደይመጣ ኦፍ ኮርስ ስለ የሆነ የምትፈልገው ፕሮፌሽን ዶክተርም ቢሆን ኢንጂነርም ቢሆን ሙዚቀኛም ቢሆን ደራሲም ቢሆን ዋትኤቨር ቲክቶከርም ቢሆን ምናምን እንዴት ነው እነዛ ሰዎች ኢትዮጵያ ውስጥ ነው ሜክ ያረጉት? ሶ እነሱ ሜክ ያረጉት ነገር አንተ ካቃተ ኢትዮጵያ ላይ አይደለም ማማረር ያለብህ። አምነ ፖለቲካ ያወራል። ሰምሃው በልጦሃል እነዛ ሰዎች ማለት አይደል? እነበርተሚዮስ ነው በጣም ወዶ ቲክቶከር በርተሚዮስ ነው። ከተራ ስልክ ጀምሮ ነው አለ ፕሮሞሽን የሚሰራው ላይክ ኢቭን ላይክ ኢንፍሉዌንሻል ቲክቶከር ተብሎ ፖስት አድርጓል። አይደል? እንትን ተሸልማል አንደኛ። ያ ኤግዛክትሊ። ሶ ይሄ ልጅ ቤቱ አርጉ ያውም ሌላ ኦዲየንስ አይፈልግላ ካሜራማን ሳይፈልግ ራሱን በዚህ ጋር በዛ ጋር ያርገ ይቀርጾ ውጤታማ ከሆነ if you want to be tiktoker መሆን ከፈለክ ኢትዮጵያ ውስጥ ከባር ነው ማለት ነው። you see ላጣጥልብ ሳይሆን if ሌላ ሰው ማረከ ከቻለ why don't አንተ ለምን አታረው? እኔ በጣም በህይወት እግዚአብሔር ያስተማረኝና ነገር ልንገር። እዚህ ምድር ላይ አንድ አላማ ያለው ሰው አንድ ቦታ መድረስ ያለበት ሰው እግዚአብሔር በሱ ላይ ትልቅ ነገር ያስቀመጠበት ሰው የግዴታ በህመም ውስጥ ማለፍ አለበት ይያስባሉ። ለምንድን ነው አንድ ራሳችን ማህበረሰብ ይገነባብን ማንነት አለ ማህበረሰብ ይገነባብን ፍርሃት አለ ራሳችንን በሰዎች አመለካከት ይዘን የመጣነው ማንነት አለ ልክ እነዛ ማንነቶች እየፈረሱ የራሳችንን የሆነ ነገር መገንባትን ጀምር በትክክል የሚፈራረስ ነገር አዋራ አለ በትክክል የሚፈራረስ ነገር ዲስትራክሽን አለ የሚፈራረስ ነገር ማለት የሆነ ታይም ውበት ያጣል ማለት ነው የሚፈራረስ ነገር ሁሉ ጊዜ የፈራረሰ ከተማን ብቻ አሁን ወደ ነጋዛ ምናም ጦርነት ወዳለበት እንዲሁም ወደ ሀገራችን ብታይ የፈራረሰ ቦታ ላይ ሁሉ ጊዜ ዲስትራክሽን አለ ኮንፈርት ያለ መሆን ነገር አለ ነገር ግን ያ ነገር ከፈረሰ በኋላ የሚገነባው ነገር የምትገነባው ማንነት የምትገነባው አንተነትህ ከዛ በኋላ ነው ሰክሰስ የምትሆነውና there is time በፔን ውስጥ የምታልፍበት በፈራረሰ ውስጥ በመሰባበር ውስጥ የምታልፍበትና ስፔሻሊ ይሄንን ነገር ስካላወቀንና ለምን እዛ ውስጥ እንደገባን ለምን እንደዚህ አይነት ፔን ውስጥ እንደገባን ለራሳችን ወቀከል ይለን ላይክ ሊሰበርን ይችላል በዛቹ ፍርስራሽ ልንቀር እንችላለን አዋራው ተቀበል ልንቀር እንችላለን እና ያን ታይም መናቅም እንት ማለትም የለም ልክ ነህ እንዳልከው ነው ፔን ግዴታ ነው ማለት አሁን አንዳንዴ ዲፕ ዮን ኢሞሽናል ነገሮችን ከሴት አንግል ማውራት አልፈልግም ማለት ምትረዳው አለ ከሳይኮሎጂ ተነስተህ እህት አለ እናት አለ አይደል ጋርልፍሬንድ ይኖርሃል ከነዚህ ነው ተነስተህ ስለ ሴቶች የምታወራው ነገር ይኖርሃል አይደል አብራ ከመኖር የምትለምደው ግን ደግሞ አሁን ሴቶችን ኦኬ ስለ ፔን ማውራት አልፈልግም ሌላ ማመለካከስ ስላለኝ ከዛው ተረፈ ግን ከወንድ ሳይድ ግን ከወንድ ሆኝ አምሶሪ ወንድ ነኝ ፊል ስለማረገው ዲፕሊ ወንድ ሴት ይያልኩ የምከፋፈል ኢሹ ሳይሆን ዲፕሊ ፊል አረጋለሁ ከወንድ ሳይድ ፔን ማለፍ አለበት ፍያ አስባለሁ ምክንያቱም ፔኑስ ማለፍ ፕሮባብሊ በዛ ፖይንት ብንሆን ሁላችንም አማራይነን ይደብረናል ያቀታል እዛ ህመሙ ላይ ሆነ ሲያልፍ ግን አንድ ስቴፕ አንተ ኖሌጅ አለ ከዛ ከሌላ ሰው አይደለ የሆነ ነገር ሞክሮ የወደቀ ሰው እንዴት ነው ላይክ ከዚህ ቤትም ይያታሉ ማጅራትን የተመታባት መንገድ ኦልዌስ ኮንሺየስ ናት አይደል ያ ሶ ላይክ ከማንም በላይ ኤክስፒሪየንስ አለ እዛ ወጣ ምን እንዳስተውስኪ ታቃለ ከዚህ ቤት ነው እንኩ መሰለ የሆነ ሰፈር ተከራይቼ ነው ካዲስ ነኝ እና ስልኬን አይ ቲንክ አይተዋታል እና አጥነተዋታል አንድ ቀን ሰላም ነው ምናምን ቢዮክ ያርኩ አንዱ ኮላ አነቀኝ ማለት ነው አነቀኝ ላይክ በመኪና ነው በጣም ተደራጀ ነበር ከዛ በኋላ መጡ ማን ወሰዱ ስልኬን ሰዓቴን ምናምን ሌላ ነገር አለኩ ግን አንቆኝ ነው እና ከዛ ጊዜ በኋላ ያቺ ቦታ ደግሜ ሄጄ አላቅም የሁለት ወር ቢክሬ ከፈልኩ ነበር ትቼው ነው ቀረ ቤቱን ራስ ትቼው ነው ለምንድን ነው አንድ ደግሜ መግዛት አይቀርም ምክንያቱም ስራዬ ነው ሶሻል ሚዲያ ነው ስራው ደጋሚ ደግሞ ግደሉኝ ነው የሚሆነው ሶ አንድ ሰው አንድ ቦታ የሆነ ጉዳት ያጋጠመው ቦታ ላይ በጣም ኮንሺየስ ይሆናል ሶ
so wait tetanakkakal keza bwala wey demo ndanta optionu kale tekayalle manged malatu you see so pain gdeta no no mele leader degmo alak relationshipum kegeban wand lij leader no ibalal relationship aralem ihenen default bahari no setem lij mitfelgo bahari no obviously so leader demo mindinno mohon yallebet ማየት አለበት እሱ ያላይ እና በዚህ ልምራህ ለልችላለው ይሄጀበት ማላቀው መንገድ አልችልም አንተ ማሰማኝም የት የታቋል እንትኔ ስለዚህ እኔ ፔኑስ ካለፍ ቀጣይ ለሚመጣው ሰው ሊድ ብላረግም ይችላል እናና እዚህ ጋር ገደላል እና እዚች ጋር እንቅፋት አለ ይያልክ ሴፍሊ ልትወስደው የምትችለው ፋሚሊህን if you are like ያንንም ፔን ማሳለፍ ከቻልክ ነው ግን ደግሞ ይሄንን ስል ወንዶች ፊል አረጉም አይሰማም አይከብድም ተስፋ ያስቆርጥም ይያልኩ አለ ግን ትግል ይጠይቃል እንዶም ቀደም እንተ ስትል ምን አስተዋልኩ መሰለ እናንተ እዛ ቁጭ ብላችሁ ምን አለባችሁ ምናምን አይነት ሚል ኮሜንት አለ obviously እኛ ሶሻል ሚዲያ ላይ ስንወጣ በጣም ብዙ ዲቴሎችን ላናሳይ እንችላለን ቆም ነገሩን ነው ዲሊቨር ምን አደረገው ሶ ላይክ እኛም ግን በዛው ውስጥ እናልፋለን ምናልባት አሁን እዚ ቁጭ ብለን ምን ሰራው ለቀረጻው ነው እንጂ ከዚህ በኋላ ሩጫ ነው የውት ሩጫ ነው of course ያ መታለፍ ይደለበት ነገር ያ of course አሁን ልክ ነህ አንተ ያነሳው ነገር በጣም እንትን ነው powerful የሆነ ሐሳብ ነው ሶሻል ሚዲያ ላይ ሲያይ ሰው የራስ ችግር የሌለብ የራስ ፋሚሊ ሊሆን ይችላል ከልጅ ጋር ተያዘ ሊሆን ይችላል ፋይናንሻል ሊሆን ይችላል አረም የሆነ ነገር አስበ ሰው እንዳቅሙ ነው የሚቸገረው አይደል እንዳለበት ስታተስ አንዳንድ ሰው ታክሲ ሊቸገረው ይችላል አንዳንድ ሰው ንስራ ሊጀምር ብሎ ይቸገረው ይችላል አንዳንድ ሰው የራይድ ብሎ ይቸገረው ይችላል እንዳል ቤት መግዣም ይቸገረው ነው ቤት መግዣም ሊቸገረው ሰው ክራይም ይቸገረው ያለ ቤት መከራየት ከነማ ይችላል እናቱ ገበ ሄደችበትም እናቱ የሞተችበትም ኩላ ለክሳ ይባላል ምን ጥያቄ ይለው እንደ ቦታ አንድ አይነት ጭንቀት ነው የምትጨነቀውም ደግሞ ሰው በሚወደውና በሚያከብረው ነገር ብቻ ነው የሚፈተነው ብዬ አምናለሁ የሁላችንም ፈተና ይለያያል የሁላችንም ህመም ይለያያል ግን ሰው ቦታ በሚሰጠው ነገር ዳቦ የቸገረው ዳቦ ነው የሚያሳመመው ሰክሰስ የቸገረው ሰክሰስ ነው የሚያሳመመው ሁሉም ሰው ቫልዩ በሚሰጠውና በሚያከብረው ነገር ነው የሚታመመው ፍቅር ከሆነ አንድ ሰው በጣም ቫልዩ የሚሰጠው ፍቅር የጎደለለት ላይ የጎደለበት ቀን ይዛን ጊዜ በጣም ይታመማል ገንዘብ ቫልዩ የሚያደርግ ሰው ገንዘብ ያጣ ጊዜ ራሱን ያጠፋል አረለ ሰው ቫልዩ የሚያደርገው ነገር ነው የሚፈተነው ብዬ ደግሞ አምናለሁ ኦፍ ኮርስ አትችልም መባል ግን ጥሩ ነው ለወለደች ዶንት ቴክ አታስብ ፕሩቭ ታረጋለ ከዛ በኋላ ቱ ያ ኢንፋይናይት ወን ድራይቭ አለ ከዛ በኋላ እንትን ሚያነሳስ እንደ ነዳጅ ብዙ ሰዎች አሁን ብሬክ አፕ ላይ ትንሽ ጨከና አረጋለሁ ቪዲዮ ላይም ካየ ለወንዶች በቃ ከሄደች አረን እላሉ በቃ መብቷል ምንም ማረጋችልም ሶ የሄደችበትን ምክንያት ሶልቭ ማረከቻል get to work አረን መመለስም ከቻለች በስራው እንጂ በእንትኑ አይደለም ግን ፖይንቱ እሷን ለመመለስም አይደለም መሆን ያለበት አሰማን ግን እኔ እንደ የሆነች ነገር ተናግሬ ብዙ ወንዶች ተቀይሞኛል አሁን መድገም ፈልጋለሁ እንደ ሴት ልጅ ደካማ ጎነን የሚያሳይ የለም አትናደዱ አም ሶሪ ለምን በቃ ሴንሲቲቭ ፓርትን ተረዳ ስፔሻሊ intimate your relationship ከሆነ ተፋቅረህ ተዋደህ ከሆነ ሌላ ጥቅማ ጥቅም ሳይሆን ፍቅር ኖሮ ከሆነ exactly yeah ከሶል ድረስ ነው መታየ ያለበት ችግር weaknessን ታቋለች strengthsም ማሌላም ሳይዋል ችግር የለው weaknessን ግን እሷ ነው መታቆ ምክንያቱም አንተ እኔ ነው በምንግባባው ደረጃ ልታቃችልም ደካማ ጎኔ እኔ አንተ ላቃልችልም maybe your girlfriend ግን ካለች ታቃለች ለምን vulnerable ነህ ተጋላጭ ነህ ስለዚህ ተው ይሄ ነገር አያስከደም ስትል ጓ ማለት ዲፌንሲቭ መሆን አያስፈልግም የምር ልክ ካልሆነች ስፋይን ትበለው አንተ ያረከው ነው ከሆነች ግን ስማ ተበላ ስለዚህ በነዴት ሳይሆን እንደዚህ አይነት ሐሳብን ማየት ላይክ ሊትራሊ አንተ እንደዚህ አታረግም ማም ካለች እሷ ፊት ከፈለክኝ ጓ በል አይ ዶንት ኬር ግን ቤስ ገባ ግን ያ ማለት ምንም አይጎዳም ማማሰላሰል ኦኬ ላይክ እስኪ ከሷ ፐርስፔክቲቭ ሆነ ከሷ ሐሳብ ሆነ ለምን እንዲያለች ምንም ራይታብ ነው ይሄን ችግር ሶ ላይክ ምክንያቱም ይጠቅማል አይጎዳህም የትኛውም ሳይድ ብታስበው ኢምፕሩቭ መደረግ የሚችል ከሆነ ብታረክ ለሷም ሆነ ለሚከተለውም ሰው ሆነ ባይ ዘ ዌይ ሪሌሽንሺፕ ብቻ አይደለም የሚሆን ልጅ ይወጥ ከሆነ እናት የለህም እንዴ ያ ልጅ አትወልድም እንዴ ሪስፖንሲቢሊቲ እኮ ቀጣ ያለ ግድ ጋርልፍሬንድን ማስደሰት ብቻ አይደለም እንደው ከዚህ ሐሳብ ሳትወጣ ምን በጣም ብዙ ሰክሰስፉል የሆኑ ጥሩ ትዳር ያላቸው ሰዎች ትዳር ያላቸው አይደለም ምን ብዙ ትዳር ያላቸው ሰክሰስፉል የሆኑ ሰዎች አሉ ግን ብዙ ሰክሰስፉል የሆኑ ትዳር ያላቸው ሰዎች ከሚናገሩት በጣም ፌመስ ከሆነ ንግግር ውስጥ በመርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው መኖሪያችን ደግሞ ቀዳሚውን ስፍራ ይዛል በግንባታው ዘርፍ ስኬታማ መታተን ካሳለፈ ግዙፍ ተቋም
አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው። ምቾትን ታሳቢ አድርጎ የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ ግንባታ ቴክኖሎጂን በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማራኪ ገጽታ የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ ተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ። ዲኤምሲ ሪል ስቴት ማለት ለልጅ ልጅ የሚተላለፍ ጥሪት። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ሚስቴን መስማቴ በጣም ለትልቅ ቦታ እንድደርስ አርቆኛል። ከብዙ ችግር ጠብቆኛል። ከብዙ ገብቼ ከማልወጣባቸው ነገሮች ጠብቆኛል ሲሉ ሰማቸዋለሁ። ክሪቲሲዝም ጎበዝ ናቸው አንካደው። አዎ ስለ ኦቨርቲንከርም ስለሆኑ ቀድመው ይሄ ያንተን አስተሳሰብ ያንተን ኢሞሽን ምናምን ያዩና ይደምሩታል። ከዛ በኋላ ውጤቱ ይሄ ነው ብለው ቀድሞ ፕሬዲክት ያደርጉላል። ስፔሻሊ ሚወዱ ከሆነ ይገምቱልሃል። ቀድሞ ሚወዱ ከሆነ አንተ እንዲነ እኔ ብዙ ጊዜ እኔ ፍቀኛለሁ። ብዙ ጊዜ ምን ተለኛለሽ መሰለ አይ አንተ ባህሪ እንዲ ነው እንዲ ያረጋል የሆነ ስራ ልጀምር ነው አይ በጣም ስራ ወዳለሁ ስራ መደራረብ ችግር የለብኝም። እኔ አሁን ለምሳሌ አሁን በዚህ ሰዓት 5-6 ስራዎች አሉ ምሰራቸው ማለት ነው። ሶ የሆነ ስራ አለ ሲመጣ ለስራ ምናምን በቀድሜ የማከራታለሁና አይ አንተ እንዲ ስለሆንክ እንደዚህ ስለሆንክ እንደዚህ ስለሆንክ በጣም ያጨናንቃል ካንዱ ካንዱ ላይ በጣም ይሄ ስራ ስፔሲፊክ እንዲያረጋል ብላ ቀርማት ነግረኛለች። አንዳንዴ እናደዳለሁ ዋይ ምናምን እንዴ ለምን ፖዚቲቭ አትሆኝ ምናምን ግን ደሞ መጨረሻ ላይ ሳልሰማ ያልኩባቸው መንገዶች ያለችው ነገር በትክክል እንዳገኝ ደሞ ያደርገኛል። ግን እኔ ምናምን አለ መሰለ ሊወዱ ግን ይገባል። ሚወዱ ከሆነ ነው የሚረዱት። ዝም ብሎ ማንኛውም ዴት ያረካ ሴት የምትነግረህ አይደለም። እሱ ከመንገድ የሚያስቀር ይችላል። አንተ ማጥ ኦፕናት ሆነም ለእንደዚህ አይነት ሰው አንተም እሷ ምክር ቦታ ላሰጠች ለእንደዚህ አይነት ሰው ልብህን መስጠት ወንድ ልጅ በጣም ልቡን የምታስከፍተው አንድ ሴት ብቻ ነች። ያቺ ሴት ነች ልቡን ልታስከፍት የምትችለው ልታናደው የምትችል ሴት ነች ልቡን ልታስከፍት የምትችለው አይደለ? ባይ ዘ ዌይ እዚህ ምድር ላይ በጣም ሊያናደዱ የሚችሉት ትልቁ ሰዎች ፍቅረኞቻችን ናቸው። ምንወዳቸው ሰዎች በጣም በተራ ነገር በጣም ተራ ነገር ያ ምክንያቱም ወነረም ተጋላጭ ነው ኢሞሽንህን አሳልፈ የምትሰጠው ሰው ነው አይደለም። እንደውም ከዚህ በፊት አንተም የሆነ እኔ ፖድካስት ላይ ተሰምቻው እንዴ ለእናቱና ለፍቅረኛው ነው ዘ ሞስት ኦፕን ሊሆን የሚችለው አይደለም። ሶ ኦብቪየስሊ ታቃለች። ይሄንንም እኔም ይሄንን ማሳብ ሳነሳ ለምትወድ ሴት ነው ያልኩት። የምትወድ ከሆነች ሺ ኬርስ አንተ ስፔሻሊ እኛ ሪሌሽንሺፕ ነው የምናወራው ስላላገባ እኔ በኮንፊደንስ ለትዳር ማውራት አልፈልግም። የሰማሁት ቤዚክ ሰጀሽን ልሰጥ ይችላል ከዛ የዘለለ አልፈልግም። ለምን ትዳር አንደኛ ወደዛ እንዳልገባ ግን ትዳር ሌላ አካልም የሚመራው ነገር ነው ብዬ ነው ማምነው። በቃ ወጥቷል ከእንትን ሐሳብ እና እዛው ውስጥ ደፍሬ ሐሳብ ስታልወድም ግን ሪሌሽንሺፕ ከሆነ ግን ሲጀመር ስትወድህ ነው በጣም ዲፕሊ ኬር ስታደርግ አንተን ሰርታ ባልማርክ ትፈልጋለች። ይሲ ወደፊቷን ባንተውስ ማይ ኤግዛክትሊ ሶ የባልን ካራክተር እንድነኛ ባል መሆን ያለበት ብራም ብላ አይደለም ኔቸሩ ያቀዋል አይደል አሲዩ ምታረጋጎን ወንድ ልክ የሚስተን ካራክተር እንደምናቀውኛ ኤግዛክትሊ ቴንክ ዩ የሆነ ትንሽ ተሰቶችን አይተን ወደፊትም ፕሪደንት እንደማዋጣህ ምትገምተው ወደፊት እንደምንገምተውኛ ኤግዛክት እነሱም ያዩ ባል ያን ካራክተር ድራይቭህን ኢሞሽንህን ስቴቢሊቲህን ምናምን it's not about usually አሁን ከበገንዘብ ጋርም ሲገናኝ ሴትና ወንድ genuinely ስለገንዘብ ነው ወይስ ዘ ካራክተር ላለው exactly character ካል ምክንያቱም አሁን ብዙ ጊዜ ይቅርታ አድርግልኝና ማለት ይሄ እኔ ያሰምሽው ስታቲስቲክስ ማለት እሺ ስታቲስቲክስ አሁን የት ነው ያጠናኸው ምናምን የሚል ሰው ስላለ ስታቲስቲክስ አንገን ብዙ ጊዜ ሳስተውል ወታደሮች ጥሩ ሚስት ሃንድል የማረጋጋት ማለታቸው exactly they have a man character bro yeah so you know what do you know what yeah ሴቶቹ ፕሮቴክትድ እንደሚሆኑ ፊል ያደርጋሉ። ባይ ዘ ዌይ በጣም የሴት ልጅ ትልቁ ፊሊንግ ወንድ ላይ ትልቁ መተማመን በቃ ፕሮቴክት ምንም ገብቶ ከችግር እንደማይወጣት ማመን አለባት። ኤግዛክትሊ ኢትስ ኖት አባውት ማኒ ኤግዛክትሊ እና እኔ እንደዛ ነው የምረዳው። ግን ያው ጄኑዊሊ ገንዘብ ብቻ የሚፈልጉም አሉ ኦብቪየስሊ ምንም ሆነ አንተ ችግር የለም ከሴት ልጅ ሴክስ እንደሚፈልግ ብቻ እንደሚፈልግ ወንድ እንዳለው ማለት ኤግዛክትሊ ትሩ እና እንዳልኩ ሞር ኦፍ ይሄ ሊደርነቱን ባህሪ አሁን ወታደር ሲባል ደፋር ነው አረ ኢሞሽን ኮንትሮል ያረጋል ሰው ይወዳደቀ አይፈራም ይወዳደቀ እና አንተ ወታደርን ያሳለፈ ስራ ተቀጥሮ ወይም የሆነ ቢሮ ሄዶ ስራ አቅጠሩኝ ማለት አያሳፍረው አይፈራም። ከተማ አድገ ግን ምናልባት እየራበ ስራ አቅጠሩኝ ማለት ሼም ዲዚ እሺ ዛማች እንትነን ኮንሺየስ ነን ስለዚህ ሰው ምን ይለናል ምናምና እና ያንን ካራክተር ስለምታየብህ ስፔሻሊ የምትወድ ከሆነ ማጣት ስለማትፈልግ ያንን ካራክተር ይዘህ እንድትቀጥል የምትነግር ነገር አንተ እንዲህ ስራ ላይ ደከም ብለሃል እንዴ ለምን ነው የምትተው
لمن عليكم انتن كهونه ليلى ولا نغيركون كن منالبا بنقرا ليهون يشرا بتنكر تشغرو سو نو منالبا قوت ارغا لم تمكر اندزام يارغو سيتوش اندالو دبو سنسراتو مينناغو ما ورات هلبن قوت بل تبلو اندزام بيون مور يمرطات لاتو وندري تريجر مارك تيستس انتنون مفتن نو نا بزو غزي طرو ايون ما اوتكم عارل وند ليج اون متاسقين قال ارجسكي وندنا اي بال تيست يار من يول كارغو proof አረገ ወንድነቱ ካል አረገ ወንድነቱ ምንድነው ይጥሩ አይደለም የምረኝ ከቻላችሁ አትበል ማለት እንት አረ ግብዳ ስለሆነ ትንሽ ስለሆነ አይደለም ወንድነስኪ ሞከረው ስትዩ ቁጭ ካለ እኮ ጥሩ አይደለም በቃ እንዴት እንደዚህ ቴስት ወርዶችን አትጠቀም ምትወዱ ሾው ላይ በተለይ አግባብ አይደለም ኤግዛክትሊ በጭራሽ አግባብ ያለው ነገር ነው ለኔው ስላል ሴቶች ገንዘብ ይወዳሉ የሚባለው እኔ አሁን ባይብሊካል ኤክስፕላኔሽን ያላቀው ግን ሳስበው አንዳንድ ምን ሲባል ሰማሪ የኔ ሐሳብ ባይሆንም የቆራርጦ የኔ ሐሳብ እንዳስመስሉት ያለቀ ነገር ነው የተፈጠረችው የሚባል ሐሳብ ሰምቻለሁ እኔ እንግዲህ ባይብሊካል ይሁን ምን ይሁን ባላቀም ሴንስ ሰጠኝ ግለሪ ሲዲ ተፈጥሮ ያለቀ ነገር ላይ ስለተፈጠረች ብዙ ሐስል ተፈጥሮ አይደለም ካዳም ጊዜ ምን ነው አልቋር ላይ መጣችሁ ያለቀ ነገር ላይ ሶ ጥሮ ግሮን የሚያበላ ሷ ሞሮፍ ያኛውን ነገር ነው ያ ኔቸርም አለ አንድም አይደለ ሁለትም ገንዘብ አሁን ላይ ስለየትኞቹ እናውራ ጄኒውሊ ገንዘብ ያስፈልጋል ብለው ስለሚያምኑት ወይስ ገንዘብ ስለሚያሳድሩ እንደዛ ገንዘብ ስለሚወድ ላይክ ፋይናንሻል ፍሪደም ያስ ከዚህ ወሪያችን ውስጥ ይሄ ቫዮለንስ የሆኑ ሰዎችን እናወጣቸው አሁን ለምሳሌ ሪሌሽንሺፕ ላይ ስለወንዱ ስናወራ ወሲብን ብቻ ፈልጎ ሴትን ከሚቀርብን ወር እንተው ገንዘብን ብቻ ፈልጋ ወንድንም ትቀርብም ሴት እንተዋት ግን አሁን ኦነትን ስንመጣ አሁን ወንድ ልጅ ኦብቪየስሊ ማንንም ጻድቅ ይሁን ሚስት ካገባስ ይፈልጋል of course ማንንም ሴት ሁን ባል ካገባች ፕሮቴክሽን እና ፕሮቫይድ ይፈልጋለች ስለ ሪል ስለሆነው ነገር እና ወላፍ ነው እሺ so ገንዘብ መፈለጓ ብዙ ሴት ይገኛል ናቹራልም ነው ገንዘብ ትርጉሙ ነው እኮ አይደል ማተርም ያረጋው ትርጉሙ ምክንያቱም ድሮ እንዳልከው ያን ያህል ገንዘብ አለ ድሮም እኮ ገመል ያለው ፈረስ ያለው ምናምን አይደል የባለ ስልጣን እንደ ይባል የፊታውራሪ ምናምን የሆነ ይባላል እና ድሮም ያለ ነገር ነው ኦብቪየስሊ ገንዘብ ማለት ይሄ ያ ማቴሪያል የሆነ ነገር ያስፈልግ ግን ካራክተሩ ነው አሁንም በድጋሚ የሚል አሁን ላይክ ሰርቆ ምናምን ወይ ወርሶ ስላገኘ ሰው አናውራ ወርሶም ያስከጥል አለ እኮ አሁን እሱ ለመንካት አይደለም ግን አሁን ለምሳሌ ገንዘብ ወንድም በነገራችን ላይ ኮራሳችን ምን አወዳድረው በገንዘብ ነው ከወንድ ጋር ስታተስ ነው አረ አንተም ራስህ ቁት ፈልጓል እሷ ብቻ አይደለችም ስታተስ ነው በቃ የሆነ ከፍ ብለ መታየት ትፈልጋለህ ከዛ በተረፈ ግን ድሮ በጋሻ በጦር የነበረው ፕሮቴክሽን አሁን ተቀይሯል በገንዘብ ነው ፕሮቴክት የምታረገው ራስህ አይደለም ሴፍ የምታረገው ጥሩ ቤት በመኖር ኢሞሽናሊም ነው አሁን እኔ እንደውም ብዙ ጊዜ ፕሮቴክሽንን ሳስበው ወንድም ሴትም እኩል ያገሪቷ መንግስት ነው የሚጠብቀን ማንም ከማንም አይጠብቅም እኔ የተለየ ጥበቃ ላረግላት አልችልም ለፍቅረኛ ወይ ለሚስቴ ላደርግላት የምችለው ነገር እኔ ጋር ስትመጣ ኢሞሽናሊ ኦፕን ነች ኢሞሽናሊ በጣም ክፍት ነች እኔ ጋር ስትመጣ ስለዚህ ያንን ኢሞሽናል ከራሴ ነው ፕሮቴክት ማረጋት አንድ ከራ የመጀመሪያ ፕሮቴክሽን ከራሴ ነው ከራሴ አጉልቶቶች አላ ወንድነንና በጣም ብዙ ቶቶች አሉ በጣም ብዙ ምንፈልጋቸው ነገሮች አሉና ከዛ ነው መጀመሪያ ፕሮቴክት ምናረጋት ምን ወዳትን ሴት ከዛ በኋላ ከራሷ መጀመሪያ ከኔ ከዛ ከራሷ ከዛን እንዴ ነው በትክክለኛ ሊደርሺፕ ሆን መሆን ያለበትን አንድ ሰው ማደግ ወዳለበት ወደ ራሱ እንዲያድግ ነው እንትን የምትለው ስለዚህ እኔ እንደውም ፕሮቴክሽንን ከኢሞሽናል ያርጌ ነው ሞስተር ዲስ ዴይስ ትሩ ግን ስቲል የገንዘቡን ፕሮቴክሽን ያስፈልጋል ያ ምክንያቱም ጥሩ ቤት ስትኖር ሴፍ ነህ ብለ ታስባለ እንግዲህ እንዳልከው ወደ ፈጣሪ ከሄድን ፈጣሪ ነው ጠባቂ ሲዘል መንግስት ነው የትም ቤት ብትኖር ግን በእኛ ስናወራው ግን ጥሩ ቤት መኖር ይሄ ሐስል ተፈጥሮ ያለው ስለ ጀኒ እንጃ ሳስበው ተፈጥሮ ሐስል ለምሳሌ ምኞቶቻችን እኔ እስኪ ለምሳሌ እኔ ብዙ ጊዜ አወራለሁ እህቴም ለያዩት ኤክስፒሪንስ ስለሆነ ነው በነገራችን ላይ ስለሌላ ሴት እናምን አረም እህቴ ይቅርብ እህቴ ለያዩት ኤክስፒሪንስ ሺ ኢዝ አ ሃርድ ወርከር ግን እኛ ምናየውና እነሱ ምናየው ግን የሚያዩት የተለያየ ለምሳሌ ሆነ እኔ አሪፍ መኪና ሰነዳ ብታይኝ ሳሳኝ ኪራ ምን ሰርቶ ነው I have to do that ነው የምትለው ኦብቪየስሊ እና ለደውልልኝ ይሉት ይችላል ኢንስፓየር የሚሆን ሰው አለም ይቀናም ሰው አለ ኤግዛክትሊ ግን ጤና ማር ላይ ያወራን አይነት ስለጤና ማሰቦች አይደል ሶ ኪራ ምንድነው አየር ምን እንዴት ነው ካርል በተለይ ተመሰሰሰ ፕሮፌሽን ውስጥ ሆነ አስገቡኝ እስቲ ምንድነው ማለት እስኪ መንገዱን ልትል ትችላል ሴት ልጅ ግን በህት የሚያየውት ስቲል ስራም ቢሰሩ አይ ዋን ዛካር ያ መኪና ፈልጋለሁ ካኒ በግሬ ሜድ ስልችቶኛል በዛ ጀጅ ላረጋት አልችልም ተፈጥሯ ነው ክሊሽ የሆነ ኢሞሽናል ነች የሆነ ነገር ስትፈልግ ወደዛ ዳይሬክሽን ነው ሶ ከገንዘብ ጋር ለመለስልህ ከሐሳቤ እንዳልወጣ እሺ ገንዘብ ካራክተር ይናገራል ተሰርቶ የመጣ ገንዘብ ቴንክ ዩ ገንዘብ ማግኘት ቀላል አይደለም እነታ ቴንክ ዩ ቀላል ቢሆንማ ሁሉም ሰው ሀብታም ይሆናል
ገንዘብ ለማግኘት ዲስሪስፔክት ልትደረግ ትችላለህ ልትተች ትችላለህ ሊሳቀብ ይችላል አረ ህይወትን አረጋ ላይ የሚጥል ነገር ውስጥ ልገባ ትችላለህ ወንጀል ይያልኩ ሳይሆን ስሩ ማምሽ ተሰመስራት ሊሆን ይችላል አረ ምናልባት ማጅራትን የተመታውኳ ማምሽ ተስገባ ሊሆን ይችላል ለስራ አረ አንተ ስልክን የተነጠቀው በጊዜ ገብተ ሴፍ ዞን ጥቅልል ማለታችን ግን ስራ ነው ግዴታ አይደለም ሶ ዋጋ መክፈል ይጠይቃል ገንዘብ ለማግኘት አረ ሶ በትክክለኛ በጤናማ መንገድ የመጣ ገንዘብ ከሆነ ካራክተርህን ይናገስ ነው ገንዘቡ ሳይሆን ገንዘብ ያለው ሰው ጠንካራ እንደሆነ ቢወድቅ እንደሚነሳ አረለ ቢያጣው ያንን ነገር መልሶ ቢውል እንደሚያረጋው ስለሚናገር ኦሬዲ ሴቶች ደሙ ቀድም እንዳልከው ፕሮቫይድ እና ፕሮቴክት በጣም ያሳስባቸዋል ሶ ቶሎ ተሊዳል ግን ገንዘብ ባይኖርህም ግን እንደሱ አይነት ዳይሬክሽን ካለ ኦብቪስሊ እንደሚሳካል ግልጽ ነው ግን እንደዛ አይነት ኤነርጂ ካለ ላንዳነ ሰው በሁለት አመት ይሳካል አንደ ሰው በ10 አመት ግን ያ ሰውዬ ከመድረስ ወደኋላ ስለዚህ እንደዛ አይነት ሴት ወንድን ብዙ ጊዜ አጥተው ሴት ልጅ ጤናማ የሆነ ሴት ልጅ ሶ ገንዘብ ካራክተርን ስለሚናገር ይመስለኛል ገንዘብ ሴቶች ይወዳሉ ግን በትክክል እኔም እንደዛ ብዬ ነው ማስበው ሴቶች ገንዘብ ይወዳሉ ሲባል ከጎልድ ዲጊንግ አንጻር ብቻ ነው ሰዎች የሚመለከቱት ሴቶች ገንዘብ ይወዳሉ ማለት ገንዘቡን ያመጣውን ማንነት ይወዱታል ነው ሃርድ ወርክ መሆኑን ሰውየው በጣም ታታሪ መሆኑን ካራክተሩ በደም ይናገራል አይደለ ሃርድ ወርከር ቦዘኔ አይደለም obviously አረለ hard worker የሆነ ዱርዬ የለም አረለ ስለዚህ ምንድነው በዛ hard በገንዘብ ውስጥ መታየው ገንዘብ በቀላሉ የሚታፈስ ቢሆን ማንንም ሰው ያፈሳል አረለ ኡነተኛ አፍቃሪ ደሃ ሊሆን አይችልም በጠቁ ኡነተኛ አፍቃሪ ብሎ ይሄ ከደህነት ጋር ሊያያዝ አይገባም በጣም ኢትዮጵያ ውስጥ የተለመደ ነገር አለ ብዙ አበሻ በእናቱና በደህነቱ ስመጣበት ይወድ የምሪን ለምን ምናልባት እናታችን በደህነት እናትና አባታችን የደህነቱን ፓርት ነው በነገራችን ላይ በእናት obviously በደህነት ስላሳደጉን ምናልባት አቆራኝታ ነው ሊሆን ይችላል እና ብዙ ጊዜ በደህነትና በእናቱ ላይክ በጣም ተመሳሳይ ስለሆነ ነው እንደዚህ ቢማሩ በደህነቱና በእናቱ የመጣበት ሰው ላይክ በጣም ነው ሪጀክት የሚያደርገው በጣም ነው አታክ የሚያደርገው እና ብዙ ጊዜ ፊልሞቻችንንም ምናምን ስናይ ሌባው ነው እነተኛ አፍቃሪ ደሃው ነው እነተኛ አፍቃሪ ደህነትና ፍቅር የሚያገናኛቸው ነገር የለም ባይ ዘ ወይ አፍቃሪ ማንነት ማለት ሴት ማፍቀር ብቻ አይደለም አፍቃሪ ማንነት ልብ ነው ስራም ማፍቀር ትችላለህ አፍቃሪ ከሆንክ ስራ ማፍቀር ትችላለህ ፓሽንህን ማፍቀር ትችላለህ ከዛ ደግሞ ሚስትህን ማፍቀር ትችላለህ ይለያያል ገባህ አይደለ ስራም ማትወድ ምን ማትወድ ስለሆንክ ስራ ስለፈታ ነው መጣፈቀረው ሌላም ታረጋው ሌላ ኢንተርቴን የሚያደርግ ነገር የለም በህይወት መደበቂያ ነው ፍቅር ስለዚህ ሁሉንም ማንነትን ተጠዋለህ ሁሉንም ነገርን ተጠዋለህ አፍቃሪት መስላለህ ከዛ በኋላ ያቺ ሲጥላስ ትድ እብድ ትጫውታለህ ሰንደል ትሰካለህ ሌላ ነገር የለህም በህይወት ዘረዳኝ አይደለ ደህነትና ፍቅር የሚያገናኛቸው ነገር የለም እንደውም እውነተኛ አፍቃሪ ለቤተሰቡ ፕሮቫይድ ለማድረግ ለሚወልዳቸው ልጆች ለማቅረብ በጣም በጥንካሬ ይሰራል How do you define love and fikr? Sorry. Love is saying fikr. Way more dead. And they don't define what I'm saying. Ashi. So they are going to go directly to the same thing. Yeah. Fikr, passion. Arala, fikr, fillagot. Yehonan nagar la madrag ma fillag. Andi nagar la mosar sayon, la madrag. La mastat fillagot no biyeen ma'amna. አረለ ፍላጎት ብዙ አይነት ፍላጎት አለ ለመስጠት ፍላጎት አለ ለመውሰድ ፍላጎት አለ ፍቅር ለመስጠት ያለን ፍላጎት ነው አረለ እዚህ ምድር ላይ سنሆን ልጅ ሲኖርን ለልጃችንን سنወደው ምድርም እንሰጣው ያለንም በሙሉ ነው እንሰጣው ፍቅራችንን መንገርጾ ምንድነው በመስጠት ጊዜ በመስጠት ገንዘብ በመስጠት ብዙ ነገር ኢንቨስት በማድረግ ነው ምን ወደውም ሰው ሲኖር ጊዜ በመስጠት ትኩረት በመስጠት በመስጠት ነው መስጠት ነው ፍቅር አረለ ለመስጠት ያለን ፍላጎት ስራም ሲሆን እንደዛው ነው እዛ ስራ ላይ ግዛችንን ለመስጠት እንፈልጋለን ማትወደውን ስራ ስራ እንዴ ነው ግዜ መስጠት አፈልግም ግዜ መስጠት አፈልግም በያዛ አፈልግም አማሪት ታገኝሽ ለሸብልል ተላለ ምናም ነገር አረለ ሚወድ ማንነት ግን ሲኖር ፓሽን ይኖርሃል አንድ ነገር ላይ ስቴት አረጋለ ቢሰራም ባይሰራም አትራፊ ቢያረግም ባያረግም አረለ በቃ ስቴት አረጋለ ፋይት ታረጋለ ያ ነገር እንዲሰራ ፋይት ታረጋለ ያ ነው ፍቅር ፍቅር ይሄ የሴልጭን ውስጥ የሚቀረቀር ነገር አይደለም አይደለም አይገናኝም ያ ኦፍ ኮርስ ትሩ ያ ያ ሶ ካን ዊ ሴ ፍቅር ሐላፊነት ነው ማለት እንችላለን ፍቅር ሐላፊነት ነው ሪሌሽንሺፕ ሐላፊነት ነው ፍቅርስ ፈለም እንዳልኩ ታውቃለህ ብዙ ሰዎች እንዳልኩ ነው ፍቅር ፍላጎት ነው ግን ደግሞ አሁን ብዙ ጊዜ እንደው ፍቅርና ይሰራም ባይሰራም ማልከኝ ግን
ደስ ባይልም ባይልም ምታረገው አላፊ እንትን ፍላጎት ነው ሰው ዘምንስ በተወሰነ መልኩ ሐላፊነትም ነው ለምን እንዳልኩ ላስረዳሳሚ ከዛ አንተ ትመልስልኛል ብዙ ጊዜ ፍቅር ግንኙነት ሲጀምሩ ነው ይጓደሉ ይጓደሉና የሆነ ቀን እኮ ሳውነ ያ ሰው ይሰለቻል ለአንድ ቀን ከዛ ወይኔ እቺ ልጅ ጋር ላይ ነገር ሞተ በቃ ይላል ደረግታል እሷም ወይኔ ወስነ ዲሳይድ አርገ የምትገባበት ሐላፊነት ነው ብዬ ነው ማስበው አንዳንዴ በቃ ደስ ላይ ይችላል ያ ሰው ይሰለቻል ለምሳሌ አንኮንዲሽናል ይያሉ ያስቸግሩኛል ግን ስቲል የናትና ልጅ አንዳንዴ እኮ አንተ ልጅ በቃ ባላይ አትልም እናት እቺ አትልም እንዴ እናት ግን ስቲል ተወዳለች ስቲል ሐላፊነቷ ነው የመለየት ይሾ የለም ያን ነገር ሶልቭ የማድረግ እጅ አንተም እንድትለው ሶ እኔ ከዛ አንጻር ተረጉመዋለሁ አባባሌ ገብቷል አንዴ ተዋደከ ገባህ በኋላ ሐላፊነት ነው በተወሰነ መልኩ አንተ ምትሰጠው ማለት ለዛ ሰው የምታረገው ሐላፊነት በቃ ሐላፊነት አለብህ ይዛ በዚህ መልኩ ነው ሰደው ኦኬ በጣም ለያይ ተማይት ያለብን ነገር ይመስለኛል ሰዎች ፍቅርንና የፍቅር ግንኙነትን አንድ ላይ አርገው ያዩታል አንድ አይደለም ፍቅር ሲሆን እንዳልኩ ነው ፍላጎት ነው አንድ ነገር ከውስጥ የሚገፋ ፍላጎት ነው አይደለ ለአንድ ሰው መልካም ለመሆን የሚገፋ ፍላጎት ነው እኔ አንድን ሴት ወዳታለሁ ማለት ለዛች ሴት ያለምንም ገደብ ያለምንም ካልኩሌሽን አይደለ እንዲ ባደርግላት እንዲ ታደርግልኛለች እንዲ ብሰጣት እንዲ ሰጠኛለች የሚል ካልኩሌሽን ቀርቶ ለመስጠት ያለኝ የማያቋርጥ ፍላጎት ነው እዚህ ምድር ላይ ምንም ኖሮ ባይዘው በፍቅር ነው ፍቅር የሌለው ሰው ከዚህ ምድር መኖር አይችልም ይሞታል ቶ በመቶ ኦልዌይስ ፍቅር ይኖራል በትክክል ለምን እንደው ታቃለህ ከሰኞ እስከ ወድ ፍቅር ሪሌሽንሺፕ እና ፍቅር ለይተ ማይት ያለብን ለዚህ ነው ስለ ፍቅር አሁን በጣም ክሊር ማድረግ አለብኝ ብዬ ስለማስበ የኔን አስተሳሰብ ፍቅር ግን እዚህ ጋር ገስቶ አንተ ነበርክ ፖድካስት ስለራችሁ እንዲ ነው ተላልፈ እሺ እሺ ያሪ ባልገባኝን ጠይቃል እሺ ፍቅር ለኔ እዚህ ምድር ላይ የመኖር ምክንያታችን ፍቅር ነው which means የጾታዊ ግንኙነት ማለት አይደለም ምን ማለት ነው ለምን ይመስላል ሰዎች ራሳቸው የሚያጠፉት በመርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው መኖርያችን ደግሞ ቀዳሚውን ስፍራ ይዛል በግንባታው ዘርፍ ስኬታማ መታተን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው። ምቾትን ታሳቢ አድርገው የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ የግንባታ ቴክኖሎጂን በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማራኪ ገጽታ የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ የተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ። DMS Real Estate ማለት ለልጅ ልጅ የሚተላለፍ ጥሪት። DMS Real Estate ደስታው እዚህ ይጀምራል። ለምንም ነገር ፍቅር ሲያጡ ነው። ለሰው ለማድረግ ስራ ለመስራት የሆነ አላማ ለአላማቸው ለምንም ነገር ፍቅር ሲያጡ ኢነርጂ አይኖራቸው። አንተ እኮ አንድ ነገር ኢነርጂ ኖሮ ጉልበት ኖሮ ይያልሰራልህ ደጋግመህ የምትኖሮ የምትሰራው አንድ ነገር ፌል ያደረገብህ ደጋግሞ ፌል ያደረገብህ ደጋግመህ የምትሰራው ፍቅር ስላለህ ለዛ ነገር ፍቅር ስላለህ ስለስኬት ፍቅር ስላለህ ፍቅር ማለት ያ ነው ባይዘው ከዛ በኋላ ወደ ተለያየ ነገር ይሄን ነገር ከዚህ በፊት ቢያል ወደ ተለያየ ነገር ይገለጣል አይደለ ወደ ስራ ይገለጣል ከዛ በኋላ ወደ ሰው ይገለጣል ወደ ብዙ ነገር ይገለጣል የሰው ልጅ የሚኖረው በፍቅር ነው ያለ ፍቅር ሰው ልጅ መኖር አይችልም ጾታዊ ግንኙነት ይያልኩ አይደለም ፍቅር ራሱን ይቻለ በውስጣችን ያለ ማንነት ስለሆነ ከእግዚአብሔር የተካፈል ነው እኔ ክርስቲያን ስለሆንኩ በዛንም ማምነው እግዚአብሔር በአምሳሉና በምሳሌው ነው የፈጠረን አይደለ አምሳል ይሄ ምሳሌና አምሳል የተለያየ ነገሮች ናቸው ብዬ አምናለሁ ምን ማለት ነው እሱ ባይብሊካል የሆነ የራሱ የሆነ ትንታኔ ያለው ግን በአምሳሉ የሚለው ነው ሰድ አምሳል ሆነ የተፈጠረው የክርስቶስ ነው ክርስቶስ ደግሞ ትልቁ ማንነቱ ፍቅር ነው ራሱ ፍቅር ክርስቶስ ነው ሰው እኛ ውስጥ ያ ማንነት አለ ምንም ልንሆን እንችላለን በህይወታችን ያ ማንነት አለ በፍቅር ነው ነገሮችን ምናደርገው ያለ ፍቅር እኔ ለዚህ ፖድካስት ፍቅር ባይኖረኝ ጧት ተነስቼ ያ ሁሉ ኪሎ ሜትር አቋርጬ እዚህ አልመጣም አንድ ሰዓት ተኩል ነው ፈጀብኝ እዚህ ለመድረስ ያ ድፍረት እንደምንድነው ሞራሉ አይኖረኝም ፍቅር ከሌለኝ ሰው የመጀመሪያው ፍቅር ያ ነው ከዛ ደግሞ ሪሌሽንሺፕ አለ ኮሚትመንት የሚሆን አሁን ለምሳሌ እኔ በፍቅር ግንኙነት ውስጥ ረጅም አመት ስቆይ በትዳር ውስጥ ያሉ ሰዎች አውሩስ ግን በሪሌሽንሺፕ ውስጥ ረጅም ጊዜ እንደቆየው ሰው አንድ ሪሌሽንሺፕ ውስጥ የሆነ ጊዜ የሆነ ችግር ይፈጠራል ተደብራለች ግን ደግሞ ወስነሃል ከሷ ጋር
በቃ ይሄ ከሷ ጋር ወስኛለሁ ለመቀጠል ብለ ወስነሃል ስለዚህ አንተ ሙድ ሲቀየር ስትደብረ ተታታት ይደብ በቃ የሆነ ታይም ብሬክ ታረጋለ ብሬክ ታረጋለ ስለ አንድ ወርስት ብሬክ እናርግ ብለናል አንድ ሳምንት ሳይሆን በቃ ታስባለ የሆነ ታይም ብቻ አንተ ዛኔ ራስን ፑሽ ታረጋለ በግድ በቃ ኮሚትመንት ነው በቃ ኮሚትመንት ነው ማንንም ሰው አመቱ ሙሉ አትወደውም ባይዘው አመቱ ሙሉ የምትወደው ሰው የለም ይደብራል የሆነ ቀን ይደብራል አገባ ያ ሰው ታኛት ምርት ይችላል አው የሆነ ቀን ማ ይደብራል ግን ደግሞ ኮሚትመንት ነው የሆነ ጊዜ ረፍት አርገስቶስ ድግል የሚያምር ያ ሰው ነው ያ ነው ሪሌሽንሺፕ ኮሚትመንት ነው ፍቅር ኮሚትመንት አይደለም ሚገፋ ነገር የለው ባይ ራሱ ለማድረግ ነው ለመቀበል ነው ሪሌሽንሺፕ ሲሆን ግን ተቀበላለ መቀበል ትፈልጋለ ከዛ ሰው ኬር ትፈልጋለ ከዛ አለ አይደለ ኮሚትመንት ነው በመሃል ሊታሰረውና ፍቅርና ሪሌሽንሺፕ እንዲ በተነ ማየት አለብን ለዛ ነው ብዙ ጊዜ እንደውም አንድን ሰው ወደ ነው የኛ ካልሆነ ብለን ብዙ ሰዎች አላጋጠመም ፍቅረኛ አብሬው አለውንም ስላልች የሚያፈቅራል ይገደላል ምናምን ሰምታጠቅም አቃል አሲድ ደፋበት አቃል ምናምን እንደዚህ አይነት በጣም መጥፎ ቫዮለንስ ኦብሰሽን ነው ኦብሰሽን ነው ሌላ ስራ ፈትነት ነው ሌላ በህይወታቸው የሚያደርጉት ነገር ስለሌለ ያንን ሰው ማግኘት ብቻ ነው በህይወታቸው የሚፈልጉት ለዛ ምድር የሚያደርጉት አታክ ያደርጋሉ አስቀምጪ ብዙ እንዳላወራ ለኔ ፍቅርና ሪሌሽንሺፕ ተለያይቶ መታየት አለባቸው ይያስባሉ አግሪ ቱ አይዲያን ስማማለው ያው ተለያዩ ሐሳብ በተለያየ መንገድ ዲፋይን ብናረጋቸው ሁለቱ ኮምባይን ሲያረጉ ነው አሪፍ ፍቅር ግንኙነት የሚሆነው ግንኙነትና ፍቅር አንድ ላይ ኮምባይን ሲሆኑ አይደል ያው ማይ ፖይንት የነበረው ምንድነው ባጭሩ እንዳልከው አንተ ፍቅር ግንኙነት ውስጥ ሁሌ ፋሲካ የለም እሷን ፓርት ነው ሰዎች ሊረዱ ያልቻሉት አባሊ ገብቷል እንዳልከው ሰለቸኝ ምናምን አው እንደ ድሮ ስልክ መደወል ኦፍ ኮርስ ሊያስጠላ ይችላል በቃ ግን በቃ ተኛ ዛሬ ነገ ይመጣል ተመልሶ የትም ልክ እንደ አለብህ ህይወት አላፊነት ተኛና ነገ ደም ይቀጥላል ስራ አስጠላም እንዲሳም ያንዳንዴ እነታው ሰለቸ አንዳንዴ በቃ አቦ ዛሬ አይደል ብለ ተኝተ ልትል ትችላለ ያ ማለት ሰነፍም ነህ ማለት አይደለም ስራህንም አትወደው ማለት አይደለም ሰው ልጅ ነህ በመሃል እንትን ተናረክ ስለዚህ ተኝተ ነገ ግን አትቀጥልም ካቆምክበት ትቀጥላለ ያን ፍቅርም እንደዛ ነው ማሰው ፍቅር ኦኬ አንተ ሪሌሽንሺፕ በለውሱን እሱንም እኔ እንደዛ ነው ማስበው አንዳንዴ ጥሩ ፊሊንግ ውስጥ አልሆንክም ማለት በሰላም ከኛ ተበሳጨህ ማለት ስልክ አልደወልክም ማለት ይቆማል ማለት አይደል ቶሎ ወደ ውሳኔ ወደ ግጭት ወደ ንጭንጭ ያ ነገር እየጎተተ ወደ መለያየት ይወስዳል ግን ትግስት ያስፈልጋል አንዳንዴ ሁሌ በቃ ሁሌ እኔ የቲክቶክ ፍቅር ካልሆነ ማለት የቲክቶክ ስለ ሶሻል ሚዲያ ላይ ተቀርጾ የምታየው ፍቅር ግንኙነት ካልሆነ ሁሌ ደስተኛ አይቆም አይደል በርግጥ ኦፍ ኮርስ ሊያሳዩን የሚችሉት ፍቅሩን ነው አም ነው ጀጅ ያረኳቸው አይደል ግን ያው ሶሻል ሚዲያ ላይ የምታየው ኦሮይስ ሲፋቀሩ ስለሆነ ሰዎች እንደዛ አይነት አሰምሽን አላቸው አንዳንዴ እና እንደው ምን በዚያ ጋጣኝ ብናገር ደስ የሚለኝ በጣም ደሳስ የሚሉኝ ካፕሎች አሉ ሶሻል ሚዲያ ላይ ጄኒዩን የሆኑትን ነው ማለት ደስ ይሉኛል ግን አንዳንዴ ደግሞ የሚያጋጫቸውንም ነገር ቢነግሩን ደስ ይለናል አይደል ያቱን በቃ አሁን ሰው እየሳለ ያለው ፍቅር ግንኙነት አሪፍ አፓርትመንት መከራየት አይደል ከዛ ቲክቶክ ቪዲዮ እየሰራ ደስ የሚል ህይወት በቃ አላርለም ፕሮፌሽን ይኖርሃል የራስህ ከዛ ደግሞ ቪዲዮ አለ ትቀርጻለ ራት ሷት በተራ ታበስላለች አንተ ታበስላለ አንድ አይነት ትለብሳለ ማታ ሙቪ ታያለ ደስ ይላል አለም ደግሞ ፍቅር ግንኙነት እሱ ዘሃርድ ፓርት ነገሩ አሁን አይደለም ይሄም ደግሞ ሊፈጠር ይችላል ጧታውን ለምሳሌ ይሄ ተፈጥሮ ነበር አሁን ግን እንዲነን ሰዎችም ችግራቸውን ሶልቭ እንዲያረጉት ማለት ነውና እንደዛ ነው ማየው አይ ቲንክ አንድ አይነት ሐሳብ ነው ኤግዛክትሊ እሺ ስካኑ ዳዘጋጆ ወደ ጥያቄ አልገባም ነበር ያ እኔ እናንተ ተገናኘን ማለት አዎ ኢንትሮ ላይ ነን ኢንትሮ 40 ሚኒት ኢንትሮ ዋን አወር ኢንትሮ ትላለሽ እሺ ብዙ ጊዜ ፍቅር ብለው ሰዎች የሚያስቡት ግን ደግሞ ፍቅር ያልሆነ ነገር ራስ ወዳድነት ሲበደም ነገር ራስ ወዳድነት ፍቅር አርጎ የሚተረጉም ሰው አቃለሁ አሁን አንተ ኦሬዲ ብለሃል አሲድ የሚደፉ ሰዎች ሚማቱ የኔ ነገር የሚያወጡ የኔ ካሎች ትሞቻለሽ አይነት ፕሪንሲፕል ማለት ስለሞልሽ እኮ ነው ይሲ ራስ እሳ አዛ ደስ አይልም ራስ እና በጣም ለዚህ ክሬዲት መስጠው አንድ ጓደኛዬ ነው ቁጭ ብለን ያወራን የኔ ነገር ላይ አንብቦ መሰለኝ ሐሳቡን አይ ቲንክ ሰምቻለሁ ግን እሱ ሲነግረኝ ነው ውስጤ የገባውና የምትወደውን ሰው ነፃ ነው የምታረገው መርጦህ እንጂ አስገድደው አይደለም ፈርቶህ አይደለም መሆን ያለበት አባባል ይገብቷል መርጦህ ነው መሆን ያለበት so ፍቅር ነፃነት ነው ማለት ነው በሌላ ትርጉምና እንደውም ልክ እንደ ወፍ እንድትበር አርጋት ነገር ነው የነገረኝ ቃል ኤግዛክትሊ ባላስተውሰው ምትወዳት ከሆነ ሌተር ፍላይ በቃ ከዛ ዞራ አንተ ጋር ከሆነ የምትመጣው አንተ ነች ግን ይሄ እንዲያልክ ያስፈራራ ከሄድኩ ይገለኛል ይያለች ምናል እሱ ጄኒዩን ፍቅር አለ አንተም ደግሞ ፍቅር ሳይሆን ያዘ ራስ ወዳድነት ነው ፍቅር አንተ ብለህዋል አሁን ደስ የሚለው ከጥያቄ ፍት መልሰህዋል ፍቅር መስጠት ነው ካልክ መስጠት ነው ስለ
የሆነ ነገር ለምሆን ፍላጎት መቀበል አትፈልግም ግን ማለት አይደለም እዚህ ጋር ይታላልና እኔ ቃላቶችን ሺፍት አናርጋቸው መቀበል አትፈልግም ማለት ተቀበላል ግን አንተ ኬርም ታረጋግ ሞሮፍ ስለመስጠት ነው ጉዳይ አንተ የመስጠት ነው ግን በዛው ልክ ስትቀበል ደስ ይላል ኦብቪስሊ ሪሌሽንሺፕ ውስጥ ሲሆን ሶ መስጠት ከሆነ አንድ ሰው አልፈልግህም ካለ አልወድህም ካለ ደስተኛ አይደለም ካለ ወይም ካንተ ውጪ ነው ደስታዬ ካለ ግግም የምትል ከሆነ ከኔ ካልሆንሽ ወይ አንቺንም አዲሱ ቦይፍሬንድሽንም ገላለሁ ከሆነ አሁን ይሄ ለኔ ክሊር የሆነ ራስ ወዳድነት እኔ ከሚከፋኝ አንቺ እየከፋሽ አብረሽኝ ሆኚ በሴትም ይገለበጣል አሉ ሴቶችም ለምን ወንዶችም ብቻ እንደውቅሳል ሴትም አለች በቃ ስራ ምታስፈታ ቀን ከሌሊት ምደውል በር ላይ በቃ እንዴ ልበለ ከዛ የኔ ካልሆንክ በቃ ሞቼ ይገኛለሁ መዳኒት ታስፈራራዋለች በመዳኒት አይደለም እንትን ይያልኩ አይደለም እንጨት እየሰደድኩ አይደለም ቁስላቸው ውስጥ አሁን ይያወራናል ፋክት ነው አንዳንዴ ፋክት ደግሞ ያማል እነት ያማል አይደል ይንስል እዚ ፔን ውስጥ ያለ ሰው ይቀልድኩበት ሊመስለው ይችላል ግን እነት ያማል ስትናገረው ስለዚህ እነታው እንዲገባቸው ስለምፈልግ ነው ግን ምትወደው ከሆነ ያን ሰው ደስተኛ እንዲሆን አርገው አንተ እንዳልከው በቃ አለቀ ደስታው ካንተ ጋር ካልሆነ ቢያምህም ቻለው እንጂ ያ ሰው ደስተኛ እንዲሆን አርክ ሶ ፍቅር እንዳልከው ራስ ወዳድነት የሆነ ግን ፍቅር ያልሆነ አንዱ ይሄ ወይ ኦብሰሽን በለው እንግሊዘኛ በቃ የኔ ብቻ አለበለዚያ አትኖርም የሚል ሰው የሚወደው ሰው ለእጅ ካነሳ ለከነ ፍቅራል ይሄን ነው ማለት በጣም ብዙ ጊዜ ሴቶች የሚጠይቁት ጥያቄ ነው ወንድ ልጅ እንደሚወደኝ በምን አውቃለሁ ምን ሲያረግ ነው እንደሚወደኝ ማቀው ምንድናችሁ ምልክቶች እንዴት የጠየቀሽ ስመልስ ማለት ነው ሳሚሻ ሌላው እንዳላስብ አረ ብዙ ጊዜ ሪሌሽንሺፕ ስናወራ በተወሰነ መልኩ ውስጥ የሚሰማን ታወራለህ አረል ያንተን እምነትም እኮ ታወራለህ ለምን ፊል ያላረከው ነገር ማውራት ይከብዳል ድራማ ይሆናል ስክሪፕት ለራሳው ነው በማልበሃል ማለት አረል ኦብቪስሊ ሶ ሴትን እኔ በወድ ብዬ ነው ማሰው እንዴት እስቲክ በወድ እንዴት ነው ማሳያት ወይም እንዴት ነው ልታቀብኝ የምትችለው ካልኩኝ ጄኑይንሊ ሰማኛል ፊሊንጓ ማለት ቦታ ሰጠዋለሁ የምትለው ነገር እንዴት ነው ማቀው እንዴት ነው መታቀው እኔ ስወዳት ምን ላሳይ ይችላልው የሚጀምረው ተግባሪ ያሳያል ተግባሪ ይናገርባል አባባሌ ገብቷል በቃ ተግባረ ይኬር ምክንያቱም መጠቅለል ነው ፈልጋን ስፔሻሊ ቲኔጀር ፍቅር ይያልኩ አይደለም የሆነ እድሜ ላይ ከደረስክ በኋላ ፖቴንሻል ያለው ለመጋባት አይደለም የመጋባት ተስፋ ያለው በቅርቡ ያለው ሪሌሽንሺፕ እናውራ በቃ ማቹ ያደረገ ሰው የሚያደርገው ሪሌሽንሺፕ ላውራ የቲኔጀሮቹ ብዙ መነገር ያለበት ኢሹ ስለላለ ሶ እዛ ላይ ስትሆን በተግባር መግለጽ ትጀምራለህ ሞር ኬር የምታረገው ያን ሰው የምትጠቀለልበት ነገር ነው የጊዜው የካፌው ምናምን ነው አይደለም ያጓጓ እሺ አንዳንድ ሴቶች ማይረዷትም ነገር እቺ ነች የካፌው ምናምን እንዳይቀር ይፈልጋሉ ግን እሱ ፎከሱ ያንዳንዱ ፔኒ ሌላ ቦታ ተሰካለች አሁን ተረተኛል ያሳስባል አይደል ድሮ ካፌ ሆቴል ሄደ 2300 ብር አውተራስን ትጋብዛት አሁን ያ 2300 ብር አሁን ነው በእንትን ሌቭል ይያወራው በጣም ሰክሰስፉል ስለሆኑ ሳይሆን በቃ ለመለወጥ አብሮ ለመኖር ሐስል ስለሚያረጉት እናውራ ማጆሪቲው እሱ ስለሆነ አይደል የወጣት ሪሌሽንሺፕ ማጆሪቲው ሶ አብዛኛው እንደዛ ስለሆነ ሶ በተግባሩ ይገለጻል ማለት ይሄ ሪል ወደ ሪል ዳይሬክሽን የሚሄዳላ የመጠቅለል ያን ሰው ወደ ራስ የማረግ የምትከፍላቸው ዋጋዎች እሱ ተግባሩ ነው በአፉ ሳይሆን ተግባሩ ሞር ይታያል መጀመሪያ ሌላው ደግሞ ኢንቫይሮንመንት ውስጥ እንድትገበ ያረጋል ግን ልጅ ኢንቫይሮንመንት ስፔሻሊ ፍሬንዶቹ ማለት ከዚህ ፍትም የሆነ ሪአክሽን ተሰርቶ አይቻለው you don't know የወንድ ልጅ ወንድ ጓደኝነት ሴት ነው ያወራችሁ ስለማታቀው ምንም ልል አልችልም የወንድ ልጅ ጓደኝነት ጠንካራ ነው ቀልድ አይደለም exactly እንደ እኔ እንጃ ሴቶችን ስለማላቅ እንዲህ ነው አይደለም የወንድ ልጅ ጓደኝነት ግን ከቤተሰብ ይበልጣል ወነተኛ ጓደኛ ስለሆነ ወነተኛ ጓደኛ ከቤተሰብ ይበልጣል እኔ በራሴ ስለማቀው ነው ምነግር ያለሁት so የምር genuinely vulnerable ሆኜ መውዳትን ሴት explain ላረግም ይችላል ለጓደኛዬ ሳልዋሾ ኢቭን ለሌላ ነገር እንኳን በፈልጋት ለሱ ነው ያቀል እሱን ነው ምል አይመስላቸውም ለሌላ ነገር ብቻ አሁን የነሱን መልስ አይደለም ሪል ሲያፈቅ እንዴት ያስተዋቃል አይደል ሶ ጓደኞች ውስጥ በጣም በጣም በነጻነት ነው የሚከትሽ እነሱ ፊት ሆኖ በኮንፊደንስ ነው የሚያወራው አይደለም እነሱ ፊት ብትመጪ ጉዳዩ አይደለም ይከትሻል የሱ ላይፍ ውስጥ የሱ ሰርክል ውስጥ በጣም ጠባብ ነች ወንድ ሰርክል ለምሳሌ 10 ሰው ልታቅ ይችላል በስራ በመናምን ግን በርግጠኝነት 3 ወይ 2 ናቸው ቤስት በቃ የልብህን የሚያቁት እናልባስ ታገባ ሚዜ የምታረጋቸው ጓደኞች እነሱ ያቃሉ ሰው እዛ ሰርክል ውስጥ አይከተም ብዙ ጊዜ ለምን እንደታቃለ ወንድ ልጅ በነገራችን ላይ እንትን ሚስጥራችን እንዳውጣ እሺ ወደን እንኳን ቶሎ ወደድኩ ብለን አንሸነፍም አይደለም አረ ማለቴ ያ እንደው ምትለው ስፔሻሊ ከጓደኞች ጋር ስትሆን ኤግዛክትሊ ይሄው ነው ኮራ ትላለህ አረ እሷ እንደምትፈልግህ አክት አረጋለሁ ይሄው እንደዚህ ባህሪ ነው ኮራ ኮራ ይማል
በመጥፎም አይደለም ግን ልክ ይወድድ ክስት ማጣ ግን ማመን ተጀምራል ለነሱ አይደለ እንቲ በቃና አንይ ባጎዳታሉ በጣም አንይ በኮንፊደንስ ነው መነግረ የቤስት ፍሬንዶችን ሁለት ቤስት ፍሬንዶች አሉ የቤስት ፍሬንዶችን ለገርፍሬንዳቸው ያላቸውን እያንዳንዱን አመረከክ ታቃለ ለገርፍሬንዶች ስለ ብዙ አይደለም አንዳንድ እንደ ያላቸው ግን ያ አቃለ በቃ በደንብ የሚሰማቸው ነው አቃለ ሶ እኔን ኢንቮልቭ ያረጋኛል የሱ ህይወት ውስጥ ኢንቮልቭ ስለ በሌላ ሳይሆን አለው አቃለው እሷን አክኖሌጅ አርጋታለሁ እንደዛ ስለዚህ ሁለተኛው ህይወት ውስጥ ይከታል ሶስተኛው ይቀናል ትንሽ የምጄን ሲወድሽ ይቀናል ይሄ የዱላው መቅናት አይደለም መለየት አለበት አግሬሲቭ መቅናት ሳይሆን በቃ ይሳሳላ እንዴ እንዳትወስድበት ስፈልግ ከሆነ ነገር አሳሳም እንዴ እኔ ግን ስለቀናት ብዙ ጊዜ ወንዶች ለምን መንቀን ይመስላል አሁን ለምሳሌ ሰዎች እጃቸው ላይ የሌለ ነገር ነው የሚያስቀናቸው እጅ ላይ ያለ ነገር አስቀናው ግን ለምን ይመስላል እጃችን ላይ ሆና ምንቀ ብዙ ወንዶች ያላዩትን ኳሊቲ እናይዋለን እኛ በጣም እንፈልገውን ኳሊቲ ሌላም ሰው ይፈልገው ይመስለናል ትሩ እና አንዶ ያ አይ ቲንክ እኛ በጣም እናየው ኳሊቲ ሌላ ሰው እንዳያየው ነው ፕሮቴክት ምናረገው በቀናት ውስጥ አይ ጋስ ያ ኤግዛክትሊ እና በዚህ አጋጣሚ አንድ ነገር ልበል ላይ ገናኝ ይችላል ይሄ ማንድ ጓደኛዬ ነው አንዳንዴ በጣም ምንወዳትን ሴት አብራና ያለች ሴት ቀለል አድርገን ምንወስድ ስላልን ነው እንዳይሸወዱ ለመንገር ስለፈለኩ ነው እና ምናልባት እጅ ላይ ያለችው ሴት ሌሎች ሰዎች ባገኘዋት ብለው የሚመኙዋት ነች አባባሌ ገብቷል አይደል እንዳልከው አንተ አንዳንዴ ደግሞ ፎር ግራንትድ የሚወስዱ ወንዶች ስላሉ ነው በዚህ አጋጣሚ ሀሳቡን እንዳረሰው ይሄ ሶ እጅ ላይ ያለችው ሴት ምናልባት ሌላ ሰው ይው መከራውን እያየ ነው ያገኛት ግን አሮዲ ላንተ ራሷን ስታለች ኦራ አብራህ ነች ሶ ቢ ኬርፉል እዚች ጋር ወንዶች ብዙ ጊዜ ካለፈ በኋላ ምቆጨ ነው ያረ አይደል ፎር ግራንትድ ይወሰድ ነው ሰው የሆነ ሰው አንተ እንዳልከው ኳሊቲውን አይቶብህ ያ እና ደግሞ ሌላው እንትንም ነው ወንዶች ኦብቪየስሊ ወደድንም ጠላንም በስታተስ እንፎካከራለን ከማለም ፍት እዛውስ ቀናት ላይ ልጨምር ቀናት ያ ሌላው ቀናት ደግሞ ባይ ዘ ዌይ ሪሌሽንሺፕ ውስጥ በጣም ብዙ ጊዜ ቀናትም ያጋጠም ከሆነ ኖቲስ ላይክ ያዞ ይሄንን ቀናትም ያጋጠም ከሆነ የሚቀናው አካል ወንድም ይሁን ሴት ማድረግ ያለበትን ነገር እያወቀ አሁን ለምሳሌ እኔ ለፍቅረኛዬ ጊዜ መስጠት እንዳለብኝ አውቃለሁ ጊዜ እየሰጣዋት ግን አይደለም ከኔ በለጠ ጓደኛዋ ጊዜ እየሰጣት ነው እቀናለሁ ይሲ ብዙ ጊዜ እንደውም ብዙ ጊዜ የሚያጋጥም የቀናት አይነት ማለት ነው እኔ ማድረግ እንዳለብኝ አውቃለሁ ግን እኔ ማድረግ ያለብኝን ነገር ሌላ ሰው እያደረገላት እንደሆነ ሳቅ እቀናለሁ ኦፍ ኮርስ ያ ምን አለ መሰለ እንድንክፈለው ፖዚቲቭ የሆነ ቅናት አለ ኔጌቲቭ የሆነ ቅናት አለ ፖዚቲቭ የሆነ ቅናት የኔ ነሽ አረ ማንንም አይንካብኝ ከሚል ነው መሳሳት ነው እንዳላለማጣት ሶ ያ ደግሞ እንትን የለውም አግሬሲቭ አይደለም ሎጂካል ነው አይደለም ሎጂካል ለምሳሌ አላግባብ የሆነ ቤስት ፍሬንድ እንዲኖራት አትፈልግም ወንድን ታቋዋለህ ሐሳቡ አረ ኤኒ ታይም ሺፍት ሊያደርግ ይችላል ሐሳባችን ሶ የተለየ አይነት ኢንቴንሽን ኤኒ ታይም አይደለም ባይ ዘ ዌይ ዘ ሞመንት ያገኛት ቀን ኢንቴንሽን ይኖራል እኮ ከዛ አብረ በሆንክባቸው ሰዓት ግን ኤኒ ታይም ሊለወጥ ይችላል አስሎ ገሷ ኦኬ እስከሆነ ቻንሱን ሲካገኝ ኤግዛክትሊ ስለዚህ ታቃለህ ወንድን ፕሪንሲፕላችንን ሶ የተለየ ኢንቲሜት የሆነ ቤስት ፍሬንድ እንዲኖራት ላትፈልግ ትችላል በቃ መደዋወል ኖርማል ነው አይደለም ሰላም ነው እንኳን አደረሰ ምናምን ኢስ ፋይን እንበጣበጣለን ስለዚህ ያ ግን አሁን እሱ ደረጃ ሚያቀና ይኖራል ትንሽ ልትቀናት ይችላል በቃ ማሄን አታርጊ ምናምን አይደለም ይደብረኛል በቃ አታርጊ ምናምን ምትላቸው ቤዚክ እንደ ሊደር ምትናገራቸው ቅናቶች አሉ ሁለተኛው ቶክሲክ ነው ከኢንሴኩሪቲ ቢመጣ አይደለም ከራስህ ሌባ ስትሆን ሌባናት ጆናታን ሊባል ታካለህ ልጆናታም ነው ያ ሶ ራስህ ሌባ ስትሆን እያንዳንዱ ምታረገው ነገር ሌብነት ይመስላል አንዱ እሱ ነው ሁለተኛ ኢንሴኩር ስትሆን እንዳልከው አንተ በህይወት ማረግ ያለብህ ነገር ስላላረክ ካንተ በላይ ያረገ ሰው ሊወስድብህ እንደሚችል ስታስብ መቀናው ቅናት አለ ኦብስ መስራት አይደለም የምትፈልገው መከላከል ይሆናል ስራ ሶ ስትፌል ታረጋል አት ሰም ፖይንት ሁሉ ጊዜ የሆነ በቃ ሌላ ሰው የሚያረገውን ነው አታክ የምታረገው እንጂ አንተ የምታረገው ነገር የለም ዴት ተቀምጠ ከእንትና ጋር የነበረች ነገር እንዲን ነው እና አሁን ይሆናል ሌላ ሰው ይሆናል ኢሹክ ምንም ነገር አናደል እንትናውና በጣም ጎበዝ ሰራተኛ ነው ካለች ደም ሊፈላል ይሲ ሰው እሱ ቶክሲክ ነው እንትንም ያመጣል ወደ ቫዮለንስም ይሄዳል ምክንያቱም አንገር ተጠራቅሞ እኮ ይወጣል ኢነርጂ ነው ሲወጣ ዱላ ሊሆን ይችላል ሲወጣ ግድያ ሊሆን ይችላል አይደለም እልህኗ በውስጡ የመበለጥ ስሜትን መቋቋም የማይችል የተሸከመ የሆነ ቀን ሲፈነዳ ያንን ኢነርጂ ሰብስቦ ራሱን መለወጥ ላይ ሳይሆን የሚጠቀሙ ያን ሰው ማጥፋት ላይ ነው አላይም ስለዚህ ወንዶችም እንደዚህ አይነት አንገር ይሹ ያለባችሁ እናንተንም ህይወት አታበላሹ ሌሎችንም ህይወት ሳታበላሹ በቃ ካልሆነ ያን ሪሌሽንሺፕ ማቋረጥ ነው
ናይስ ከሆነ ደሞ ለመለወጥ ማሞከር ግልጽ ተነጋግሩ በቃ ደካማ ነኝ እዚ ላይ አውል ኢምፕሩቭ ብሎ በግልጽ መንገር ያ ማያ ነው ከናስ ላይ ብዙ አንፈን ከጥልልኝ ሻሳበን ያውራን ያለ ነው ወንድ ልጅ ሲወድ ምንድነው የሚታይባቸው ነገሮች ያ አውት ኦፍ ማይ አሁን ከሐሳቤ መጥቶልኝ እነዚህ ሶስት ነገሮች ናቸው በተግባሩ ይገለጻል በመጠኑ ይቀናል ምክንያቱም ካልቀና ታቋለ ባህሪ ብዙም ጉዳይ አይደለም ከንተና ጋር ነው ይመች በኋላ ደውልልኝ አይደል ብዙም ኬር ይመቻት አንተም ታይም ሲደርስ ታገኛታለህ ብዙ ጉዳይ አይደለም ከንተና ጋር ግን ምትወዳ ከሆነ ግን ቤስት ፍሬንድዋ ነኝ ብለህም ገብተህ እኮ ሊሆን ይችላል ምትወዳ ከሆነ ግን አልመሸም ማሲፍ እኮ እንድትሆኝ ልምጣና ልሰድሽ አይ እንትና አይልህም ይሄ አይደክምህም መጀመሪያ ለሆነ ሰው ከኔ ደውሉልኝ አውጣ ሲል እኔ አቀቶኛል ምናም ብላል እሷን ፕሮቴክ ለማድረግ ሲሆን መሸ በቃ ልምጣ የሆነ ቪዲዮ አይቼንም ስስቅ ነበር ሸኝቶ ሲመለስ ይሮጥ አይተዋል አንዳንዴ በኖርማል ቢሆን ማትወስዳቸውን ሪስክ ራሱ ተወስዳለህ ማለት አላ በጤነኛ አይምሮ ማትወስዳቸውን ግን ለዛ ሰው ስትል ለምትወዱ ሰው ስትል ግን አይታይም በቃ ብላይን እንዲያረጋል በተወሰነ መልኩ ሰው እነዚህ እና ፊቸር ግን ያስባል በቃ እንዳልኩ ከሀብ እየተናገርኩት እሱ ነው የመጠቅለል ሐሳብ ነው በቃ የኔ እናቱም ያቃል ዓለም ኮምፒቲቲቭ ነው የወንድ ልጅ ህይወት ኮምፒቲሽን አለው በስታተስ እንወዳደራለን ይሄን ታውቃለህ አይደለም ምክንያቱም የወንድ ልጅ ቀደም እንዳልከው ቫልዩም ይወዳደረው በስታተሱ ስለሆነ የተሻለ ነገር ውስጥ መሆን የተሻለ አቺቭ ማድረግ መከበር ስለምትፈልግ አይደለም ሴት ልጅም አንድ በነገራችን ላይ በተወሰነ መልኩ ስታተሳችን ነች አይደል እንኮራለን እኮ በሚስታችን አንድ የሆነው ታይዘር ያ ደግሞ ኩራቷን የሚጨምረው ምንድነው ማንንም ማያገኛት መሆኗ ነው አይደለም ማንንም ማያገኛት ስለ በቃ ያንተ ብቻ ነች አንተ እዛ ጋር ቆምክም አልቆምክም ያንተ ብቻ ነው ሶ እንደሱ አይነት ሴት እንላጣጣት ስለማትፈልግ ቶሎ ወደ ቁም ነገሩ አላለም ይሄ ኤንጆይ ከማረጉ የበለጠ ወደ ቁም ነገሩ አስረ በቃ የኔ ልጅ ትዳር ወደ ሚለው ዳይሬክሽን ታስባል ኢቭን እንኳን ብሮክ ብትሆን በዛ ሰዓት ግን በቃ ሆፕ ሁሉ ፍላጎት ከሷ ጋር የመኖር ነው ምክንያቱም ሶ ላይክ ፖይንቱ ላይክ ወደ ቁም ነገር ይገፋል ነው ኤግዛክትሊ ያ ኦኬ የራሳው ይመጣል ቀጠሮ ይኖራል በቃ ለምሳሌ ወይ የጊዜ ቀጠሮ ወይ ደግሞ ይሄን ሳረቀጠሩ ኤግዛክትሊ ምክንያቱም በቃ ሆፕሊ ሰጣታል ደጋግሞ ምክንያቱም እንዳልኩ ሴት ልጅ ላይ ያለ እድሜ ኢሹ ታቃለህ እኛ ላይ ያለ ብዙ አሳሳቢ አይደለም ኦብቪስሊ ሶ እኛ ፋይናንሻል ክሎክ ነው ያለን ለሱ ደግሞ ያ ስለዚህ ፋይናንሻል ክሎክ በጣም ነው የሚያሳስብ የምትወዳ ሴት ካለች ሶ ይጨነቃል በቃና አንዳንዴ እዚህ ጋር ሴቶች ችላ የማይባል ስሜት እኔም በማማክራች ሰዎች ስለሚደርሰኝ ነው ምን ያረጋ ነው ላታል ስራ ነው አትፈልጊም ሃርድ ወርከር ሰው እላለሁ ምክንያቱም ድሮ ፍቅሩን ቀነሰብኝ አሁን ስራ ነው የሚያጠፋው ምናምን ግን ልንጋባ አስበናል ምናምን ሶ አንዳንዴ ለቀቅ አርጊ አይስራ ምክንያቱም ካልሰራ እንዴት ያገባሻል የሰርጉን ወጪ እንዴት ይችላል ለማፋጠን ለቀቅ ኤግዛክትሊ አስሎንጋስ የሆነ ሬድ ፍላግ አትይበት የማትሎኮስኮስ ነገር አይኑርበት እንጂ ስራው ላይ አንገቱን ከደፋ እንደውም እንደዚህ አይነት ወንድ አጥብቀሽ ብትይዩ ጥሩ ነው ኤግዛክትሊ ያ ሌሎች ምልክቶች ከሌሉበት ስራው ብቻ ከሆነ 24 ሰዓት ቴሌግራም ነው የሚያወራሽ ወንድ ስራ ፈት ነው ጊዜ ይሰጥሻል ተንከባከብኝ ሌላ ስራ የለውም ማለት ነው አንቺም ሲገባሽ ላሽ ነው የምትዩ ያ እዛ እሱ ይሰበራል ተላልፈታልና ያ ወንድ ልጅ ሲወድ በየማሰው በተግባር የሚገለጹ ነገሮች ያሳያል ከዚህ በላይ በጣም ቆንጆ ቆይታ እያደረግን እንደሆነ ተስፋ እናደርጋለን በመሐል አሰውሳችሁ ይሄን ቪዲዮ ላይክ ያላደረጋችሁ ላይክ ያደረጋችሁ ሰብስክራይብ ያላደረጋችሁ እስካሁን እንሰራላችሁ ሰብስክራይብ እከተላለን በ610000 ብር ቅድመ ክፍያ የቤት ባለቤት የሚሆኑበትን አማራጭ ዲኤምሲ ሪል ስቴት ይዞላችሁ መጥቷል በ30 ወር ውስጥ 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑ ሲሆን ግንባታውም አፍሪካ ሲዲሲ እና ቻድ ኤምባሲ መሃል ላይ እየተገነባ የሚገኝ ሲሆን ግንባታው በአልሙኒየም ፍሬምወርክ ቴክኖሎጂስ የሚከናወን መሆኑ እጅግ ጥራት ያለው ያደርገዋል ሌላ ትልቅ ሰርፕራይዝ አንድ ቤት ለገዛ አንድ ቤት በነጻ የሚያገኝበትን አማራጭ ይዘላችሁ መጥቷል ዲኤምሲ ሪል ስቴት እናመሰግናለን በመርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው መኖሪያችን ደግሞ ቀዳሚውን ስፍራ ይዛል በግንባታው ዘርፍ ስኬታማ መታተን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው። ምቾትን ታሳቢ አድርገው የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ የግንባታ ቴክኖሎጂን በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማራኪ ገጽታ የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከ4 በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ ተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ።
DM Real Estate ማለት ለልጅልጅ የሚተላለፍ ትርኢት። DM Real Estate ደስታው እዚህ ጀምራል።